ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንደምን ቆያችሁኝ አይ ሆፕ ሁላችሁም በያላችሁበት ጥሩ ጊዜ ያሳለፋችሁ እንደሆነ ይስማኛል ለዚህ ቻናል ደግሞ አዲስ ሆናችሁ ተመልካቾቼ እንኳን ደህና መጣችሁ ያልኩ ራሴን ሳስተዋውቃችሁ በደስታ ነው ስጦታው መንግስቴ እባላለሁ እንግዲህ ተመልካቾቼ ለሁላችሁም ሰላም ፍቅርና ጤናን እየተመኘሁኝ በቀጥታ ወደ ዛሬው ጉዳይ ገባለሁ በዛሬው ቆይታችን እንግዲህ እንደምታዩት ከእንግዳ ጋር ነኝ የገና በአለም በማስመልከት ሰው ጥየቃ ወጣብ ያለሁኝ ወደ አሁን ባሁን ሰዓት መገኘው ወደ ቤተል አካባቢ ነው እንግዲህ ከእናታችን ጋር ትንሽ ቆይታ አደርጋለሁ ታሪካቸውን ያጫውቱናል እኛም አንዳንድ ለገና ስጦታ ብለን አንዳንድ ነገር ይዘንላቸው ሄደናል እንግዲህ ታሪካቸውን እስከመጨረሻው እንከታተላለን ማለት ነው እስከመጨረሻው ፕሮግራሙን እንድትከታተሉ በአክብሮት ጋብዛችኋለሁ እንግዲህ እናታችን ራሳቸውን ከማስተዋወቅ ይጀምራሉ እናታችን እንኳን ደህና መጡ እንኳን ደህና ቆያችሁ ስሞን ማን ልበል በየነች መር አዎ እስኪ ታሪክ አለኝ ጉዳይ አለኝ የምናገረው ለሰዎች ማጫውተው ነገር አለኝ ብቻዬን ነኝ በጣም ተቸግሬያለሁ ብለውኝ ጥሪውን ሰምቼ ነው እኔ ወደርሶ የመጣሁት እስኪ ይሄን ታሪክውን ያጫውቱኝ ከመጀመሪያው ጀምሮ ከየት እንደመጡ አሁን ያሉበት ሁኔታ እንዴት እንደሆነ የቤተሰቦ ጉዳይ ሌሎችም ነገሮች ያሉበትን ደረጃ እንዳለ በሙሉ ከመጀመሪያው እስከ መጨረሻው እስኪ ያጫውቱን ለኔ ነገሩኝ ነገር ለተመልካቾቻችን እስኪ ያካፍሉን እኔ ተወልጄ ክፍለ ሀገር ነው ወጣሁት ተወልጄ ክፍለ ሀገር ወጥቼ አዲስ አበባ ተክለ ሃይማኖት አረፍኩ ተዛ በሚቀጥለው ወደ ቃሊቲ ሄድኩ ተቃሊቲ ወደ ቤቴል መጣሁ ቤቴል ስኖር መሞት አይቀርም ባለቤት የሞተብኝ ባለቤት የተሞተ ጀምሮ ችግር ላይ ነኝ ማረፊያ ቤትም የለኝ በፊትም በጥበቃ ነበር የምንኖረው አሁንም ማረፊያም ስለሌለኝ በማረፊያ ጉዳይ ተንገራትቼ ነው ያለሁት እየተሰቃየሁ ነው ያለሁት ያመኛል ጤና የለኝም ውስጤ ያመኛል በዛ መሀከል ማረፊያም የለኝም ዘመድም ጠያቂ የለኝም ወገን ነው እንጂ ዘመድ የለኝም የስጋ ዘመድ በጣም ችግር ላይ ነው ያለሁት ተቸግሪ ምልበላው ምለብሰው ምቀምሰው እያጣው እየተደናገረኝ ነው ያለሁት በዛ ላይ ጉልበት እየደከመ እሱ ተሞተ 5 አመቱ እየደከምኩ አርኩኝ ማን ከሞተ ማለት ነው ባለቤቴ ከሞተ 5 አመቱ ነው አዎ 30 አመት ባለቤቴ ሞተ እሱ ተሞተ ስተውን 5 አመት በችግር ላይ ነው ያለሁት አይዞሽ ተጎንሽ ቆማለሁ የሚለኝ ዘመድም የለኝም በዛ መሀከል ችግር ላይ ነኝ የሚረዳኝም የለም የት ነው ያለሽ ብሎ የሚጠይቀኝም የለም እንዴት አደርሽ እንዴት ዋልሽ የሚለኝ የለም ታንድዬ በቀር እንግዲህ አሁን በችግር መስዋዕትም ይሆን ሰው ተገኘ ማሻአላህ እኔም ሙስሊም ነኝ እስልምና ሃይማኖት ነው ሙስሊምና በሃይማኖት እስልምና ነው እንግዲህ በዚህ ችግር ላይ የሚያነሳይ ታገኘው ፈቃደኛ ነኝ በዛ ላይ እንግዲህ ተምጨመርታለ የተበለጠ ብሶት የለኝም ችግሬ እስተመጨረሻው የሰው ማጣት የደጋፊ ማጣት ጉልበቴ እየደከመ ይሄድ ነው እየደከምኩ ነው አቀበ ቆልቆለት በመሄድበት እደክማለሁ በዛ መሐከም ፈጣሪ አምላክ ምረዳኝ ታለ ተቀበላለሁ እንግዲህ በጣም ያሳዝናል እስኪ እናታችን ከዚህ በፊት የነበሩበት ሁኔታ ከወደ አዲስ አበባ ከመጡ እንግዲህ 30 አመቴ ነው ብለው ይነበረ እንግዲህ ይሄን ያህል ጊዜ ሲቆዩ በትዳር ነበሩ እስኪ ስለ ትዳሩ ጉዳይ እናውራ እስኪ ከዚህ በፊት ልጆች እንዳሉትም አጫውተው ይነበረ እስቲ ከመጀመሪያው ጀምሮ ያጫውቱኝ ስለ ትዳሩ መጀመሪያ ክፍለ ሀገር በነበሩ ሰዓት አዲስ አበባ ከመምጣቱ በፊት ስለነበረው ሁኔታ እስቲ ያጫውቱኝ ክፍለ ሀገር እንግዲህ ለባለናቴ መጀመሪያ ልጅ ነኝ ከፋኝ በእንጀራ እናቴ አባና አባቴ አንድ ላይ ኖሩም በእንጀራ እናት ከፍቶኝ ወጣው ወንድሞቼ ጋር በግነጋዶች ነበሩ እነሱ ጋር ወጣው ደሴ ያረኩ ተደሴ ወደ አዲስ አበባ አመጡኝ እዚህ ይሄው ስኖር ተሰላሳ አመት በላይ ኖር ያለው አዲስ አበባ በሰላ ከሰላሳ አመት በላይ ኖር አዎ ተሰላሳ አመት በላይ ኖር ያለው እዚህ ተመጣሁኝ በሰራም በምንም ምክንያት ባለቤቴ ጋር ትንሰራ ትንጠቀም ኑረን ያው ተቃልቲ ወደ ቤቴል መጣ ነው በሰራ ምክንያት እዚህ ስንሰራ ቤት ነበረኝ ቃልቲ ያንን ያው እንግዲህ በጊዜው ያድግ ነበርና ምንም ነገር ሳያቅ ምንም ነገር ሳልሆን ቤቱን አስለቀቆኝ ወጣሁኝ የቀበሌ ቤት ነው መንገርታር ነው ብሎ
ወሰደብ ምንም የሰጠ ነገር የለው ወጥቼ ቤት ላይ ገባው ቤቴን ተ 20 አመት በላይ አለኝ ማመልከቻም ለማመልከት እሱም ያው እንግዲህ ያው የልጅነት ስራ ነው እኔም የማለማሰብ ስራ ነው ያው እንግዲህ ያለ ፈጣሪ አላህ ባልፈቅደው ነው አልተፈቀደም ባይፈቅደው ቤታ የለኝም ማረፊያ የለኝም አሁን እሱም ወደ ዘላለም ቤቱ ሁዷል እኔም በአዱንያ ላይ ነኝ እንግዲህ የሚረዳ ታገኘው ይሄ ነው ምክንያቱ ሌላ ነገር የለም ሌላ ነገር የለም ይሄ ነው ችግሬ ችግሬ ቤት ጉዳይና ያው አለውሽ ምን ላይ ተጎን የሚቆምልኝ ነው ያጣሁት አዎ ይሄ ነው ተጎን የሚቆምልኝ ስላጣሁ እናታችን እንግዲህ ቅድም ሲያጫውቱኝ ነበር ትንሽ ቁጭ ብለን እየተወያየን ነበር የቀረጻ ከመደረጉ በፊትና እዛ ላይ ልጆች ነበሩኝ ከመጀመሪያ ባለቤቴ የወለድኳቸው ልጆች ነበሩኝ እነሱን ማግኘት አልቻልኩም አሁን እነሱንም ባገኝ ደስ ይለኛል ሲሉኝ ነበር እስኪ ስለ ልጆቹ ይንገሩን እስኪ አዎ እንግዲህ አንዱ ወንዱ በአመት 6 ወር ነው ጣልኩት ሴቷ አመት አልሞላትም ስጥላት የጣልኩት ሲሉ የሰጠው ለናላ አባቴ አሃ ለወላ ለርሶ እናት አባት ነው ሰጠው ይሄዱት ለወላጆቼ ነው ጥዬ ወጣሁት በስንት አመታቸው ወንዱ አመት ተ 6 ወር ሆና ሴቷ አመትም አይሞላት ያው አባቴም እናቴም ስላሉ ቤተሰብም ጥሩ ነገር ስላለ እኔ እንጀራና አባታ የእንጀራና ታስቀይማኝ ወጣሁኝ በዛ በመውጣቴ ልጆች አደጉ አሁን የት እንዳሉ ምን ያህል እርሜ እንዳሉ ምን ያህል እንደሆነ በልጅነት የወጣሁት እንዴት እንደሆነም አላውቅም ወንዱ ልጅም ተዛም ታገሩ ተተወለደበት አገር ወጥቶ ወደ ሌላ አገር ነው ይሉኛል ሴቷ ግን እዛው አገሯ ናት እንግዲህ የት ነው አገራቸው የት ነበር ወሎ ወረህበኑ ወሮ ወረህበሉ ወረህበኑ ወሎ ወሎ ሌላ ልዩ ስም አለው እዛ አካባቢ አንተ ጊምባ ይባላል ጊምባ አዎ ጊምባ ይባላል አሁንም እዛ ድረስ እዛ እንደሚኖሩ ያቃሉ ልጆቹ አዎ ሴቷ እዛ እንደምኖር አቃለው ሴቱ ወንዱ የለም ቢመጣም ዘሁን እኔ አላቀው ትልቅ ሰዎች ሆነዋል አሁን አዎ አላቀው ምን ያሁን እንደናንተ ቢሆን ነው ተናንተ በላይ ሊሆን ይችላል እኔ አሁን እዛ አለሁ ብሎ ቢመጣ እኔ አላቀው ሰው ላይ አቀኝ ይችላል አዎ በደርግ ጊዜ ነው የወጣሁት ብለው ይነበራል አዎ በደርግ ወደ አዲስ አበባ የመጣሁት በደርግ ጊዜ ነው ብለው ይነበራል አዎ ስለዚህ አዲስ አበባ ሲመጡ ነው ልጆቹን ትተዋቸው የመጡት አዎ ደርግ ያ ማለት ከ30 አመት በላይ ይሆናቸዋል ማለት ነው ድምያቸው ልጆቹ አዎ ከ30 አመት በላይ ይሆናል ደርግ በደርግ ጊዜ ነው የወጣሁት ያው ለደርግ ብዙ አገልግል ያለው ይሄን ያህል ነው ማለት አይችልም በአሁኑ ሰዓት ብዙ ለፍቻለሁ ብዙ ነገር አርግያለሁ ያ ሁሉ ተመልሶ አይመጣም አሁን ሰዓት ተችግሬ የሚቀርፍልኝ ነው እንጂ ያ ያለፈው ላነሳው አልችልም የመጣሁበት አዘፍት ነው እሱ ይቅር አሁን በትኩሱ አሁን ባለነው ልጅም ሆነ ሰው ዘመድም ሆነ ታገኘው ሀገሬም እጄ ቤተሰብ ባገኝ ደስ ይለኛል እናቴም የለችም አባቴም የለም እንደው ልጆች የታሉ በህይወት ለማያት ፈቃደኛ ነኝ ያንንም የሚያርግልኝ ሰው ተተገኘ ምቾት ነገር የሚያርግልኝ ሰው ተተገኘ ይሄን በጣም ነው መፈልገው እንግዲህ ፈጣሪ ሙላበት አምላክ ይሙላበት እና እኔ አወጣጤ ቆይቻለሁኝ ምንም ቤት አልያስኩም ምንም አልያስኩም ንብረትም አልያስኩም እሱንም አስተማመኝ ነው በስድስት ወሩ ሄደብኝ እንግዲህ አለ አሁን አዲስ አበባ አብሮት ይኖር የነበረ ማለት ዳሩ ማለት ነው አዎ ስድስት 30 አመት አብረን ኖረን በ30 አመቱ ሞተ ያው እሱ ተሞተ 5 አመቱ ያው ስድስተኛውን ይዟል ምንም አለውሽ ምን የዘመድ የለም ያው እየዞርኩኝ ነው ጎዳና ወጥቼ መስጊድም አካባቢ ወጥቼ ተመኪናም ሁሉ ወጥቻለሁ መኪና ይብላኝ ብያንሽ የለኝም ብዬ በሰው ርብር ታንዴ ሁለቴ ሶስቴ ወጥቻለሁ ስለዚህ ችግሬ ብዙ ነው የኔ ችግሬ የሚያወጣኝ ሰው ተተገኘ በጣም ደስተኛ መሆንበትን የሚፈልግ ሰው እኔ የምደሰትበትን እንዲህ ወና ያለሽ ብሎ የሚለኝ እንዴት ነው እንደምናደሩ እንደምንዋሉ የሚለኝ ሰው ተተገኘ በሰማይ ቤት ያገኘዋል በዝምድር ላይ ሳይሆን በሰማይ ቤት ያገኘዋል እኔ በጣም ችግርተኛ ነኝ በጣም የከፋይ ነኝ እና ሰው የለኝም ሰው መኖሩ ሳይሆን ዘመድ ስጋ ዘመድ የለኝም ልጆቹም እንግዲህ ይሄንን ነገር ካዩ ከሰሙ ምናልባት ወይም ይሄንን ቪዲዮ የሚያይ ሰው ከነገራቸው እንግዲህ እናታችን ብለው ሊመጡ ይችላሉ ከ30 አመት በላይ ከሆነ በጣም ረጅም ነው እነሱም እንግዲህ እናታችን እያሉ እየፈለጉ ሊሆን ይችላል
ያለ መገናኘት ሁኔታ ሊሆን ይችላል። ስለዚህ ደሴ አለፍ ብሎ ወራይ በሉን ያሉኝ ወሎ ልጃቸው ሴት ልጃቸው እዛ ትኖራለች። እንግዲህ ማን ነው ስማቸው? እስኪ እንገሩን ልጆቹን ስም። ወንዱ መሐመድ ነው፣ ሴቷ መሐመድ ማን? መሐመድ ያደም። መሐመድ ያደም። ሴቷ አስናቄ። አስናቄ ማን? አስናቄ መሐመድ ትባላለች። እሱ መሐመድ ያደም ነው ስሙ፣ እሷ አስናቄ መሐመድ ትባላለች። የራስ ነው አባታቸው። ከሁለት አባት ነው የተወለዱት፣ ከተለያየ ሰው ነው የተወለዱት። እህት አለችኝ፣ እህቶች አሉ ሁለት። ማን ማን ይባላሉ? ፋጤ ይመር፣ አሚናት ይመር። እኔ ፋጤ ይመር እና አሚናት ይመር። አዎ፣ እኔ በየነች ይመር ነው። እርሶ በየነች ይመር ይባላል? ኦመር ነው ስሜ። እንግዲህ እኔ መጀመሪያ እህታቸው ነኝ። ያው በሰው ሀገር መጥቼ። ለቤቱ ታላቅ እርሶ ነዎት? አዎ፣ እኔ ነኝ ለቤቱ ታላቅ ነኝ። ስለዚህ ይሄንን ፕሮግራም እየተከታተሉ ከሆነ እንግዲህ ተመልካቾቻችንም ይሄንን የምታዩ ከሆነ ቤተሰቦቻቸው ልጆቻቸው የት እንዳሉ በትክክል አያውቁም እና እንደዚሁ ልጆቻቸውም እሳቸውን እየፈለጉ ሊሆን ይችላል፣ እሳቸውም ደግሞ ልጆቻቸውን እየፈለጉ ነው። እንደምታዩት እንግዲህ ከፈጣሪ ጋር ፈጣሪ ጨመርበትና ትገናኛላችሁ ብለን ተስፋ እናደርጋለን። ግን አሁን ሰዓት ላይ አንገብጋቢው ጉዳይ እርሶ ያሉበት ሁኔታ ጥሩ ስላልሆነ የሚያግዝዎት ሰው ይፈልጋሉ፣ ከጎኖ አለሁ የሚል ሰው ይፈልጋሉ። እንግዲህ ተመልካቾቻችንም ይሄንን አይተው ድጋፋቸውን ያደርጋሉ ብዬ አስባለሁኝ። እንግዲህ ተመልካቾቼ እንዳያችሁት ነው የእሳቸው ታሪክ። ትንሽ በብዙ ነገር ውስጥ አልፈዋል። አሁን ያሉበት ሁኔታ ደግሞ የት ነው የሚኖሩት እናታችን? አሁንም ኖረው ያው እንግዲህ ሰው መማጣት የሆነ ሰው ያስጠግቶኝ ነው። እዚ ቀራኒዮ የሚባል ነው። ተቤት የል ትንሽ ወጣ ብዬ ወደ ቀራኒዮ አዲስ አበባ ቀራኒዮ የሚባል ሰፈር ነው የሚኖረው። ቀራኒዮ ጣሊያን ውሃ አካባቢ ይባላል ስሙ። ጣሊያን ውሃ አካባቢ ልዩ መጠሪያ ስሙ፣ ልዩ መጠሪያ አካባቢ መጠሪያ ስሙ ይሄ ነው። እኔ ግን ያው አስጠግቶኝ ነው። ግን በጣም ሰው አስጠግቶት ነው። በስቃይ ነው የምኖረው። አዎ፣ እየተሰቃየው ያው ስወጣ ስገባ ፈራለሁ። ያው ፍርሃት አለብኝ። ምን ሰዎቹ በፈቃደኝነት ነው ያስጠጓቸው አይደል? እሷ ባለቤቱ ናት ትንሽ የምታስቸግረው፣ እሱ አይደለም። እሱ መቼም ያው እስልምናውን ይዞ ስለሚኖር እሷ ሴት ስለሆነች የማከራየውን ቤት ምናምን የምትልናት እንግዲህ እኔ ሁሉንም አልፌ እንዲያልሰማ ሰምቼ እወጣለሁ። ስለዚህ አሁን እዛ ቤት እንግዲህ እነሱ አስጠግቶት ይኖራሉ። እኛ ባይዘው ተመልካቾቻችን ቤቱን ሄደን አይተነዋል። እዛ ቤት ውስጥ ነው መጀመሪያ ላይ ቀረጻ ልናደርግ የነበረው። ግን ሰዎቹ ሌላ ነገር እንዳይሰማቸው በሚል እንደምታዩት እዚህ ሰፈሩን እንደምታዩት እዛው የሚኖሩበት አካባቢ ላይ መንገድ ዳር ነው እየቀረጽናቸው ያለ ነው። ለእሳቸው ሴፍቲ ስንለው ምናልባት ሌላ ነገር መስሏቸው ሰዎቹ ወይ ከቤት እንዳያስወጧቸው ወይ የሆነ ሌላ ችግር እንዳይፈጠር በሚል ቤታቸው ሄደን ቀረጻ ማድረግ አልቻልንም። ግን ያው እዚሁ መንገድ ላይ እዛው ቅርብ ሰፈር ስለሆነ ከቤታቸው አጠገብ ስለሆነ እዛ ነው ቀረጻውን እያደረግን ያለ ነው። እናታችን፣ ሌላ ልጠይቅዎት የፈለግኩት ነገር እንግዲህ እነዚህ ሰዎች ቤት በፈቃደኝነት ሰጥተውት እየኖሩ ነው። ምግብ ማን ነው የሚሰራልዎት? ማን ነው ምግብ የምግብ ወጪውን የሚሸፍንልዎት? ማን ነው? ማንም የለም። እኔ ያው አላህን የፈራ የሰጠኝ ያችን ይዤ ነው ገብቼ ሰርቼ የምጠቀመው እንጂ ማንም ይረዳኝ የለም። ታለ ፈጣሪ በቃ ያ ፈጣሪ የሰጠኝ ምግብ አሁን ማንም ቤት እዛ የሚኖሩበት ቤት ምግብ አይሰጥዎትም? እነሱ አልፈልግም አልፈልግም ሲሉ ምን ማለት ሆነ? አይ ማልፈልግበት ምክንያት አለ። እሷ ቅር እያላት መብላትም አልፈልጋ። ሙሉ ለሙሉ ፈቃደኛ አይደሉም ምግብ ለመስጠት። አዎ፣ ያ ስለሆነብኝ። እና አሁን ለምግብ የሚሆን ሳንቲም እንደው ከየት ነው የሚያገኙት? ምን እንዴት ነው የሚኖሩት? ያው ቤት የልጄ ያው መስጊድ አካባቢ ነው። አሃ፣ መስጊድ አካባቢ ሄደው ሳንቲም ምናምን ይጠይቃሉ ሰው? አዎ፣ ግዛ ነው። እንደው በጣም ከባድ ነው እንደዚህ ሆኖ ኑሮ። ትንሽ ከበድ ይላል። ይደክመኛል፣ ጉልበቴን ይደክመኛል፣ ያመኛል። ይሄም ደግሞ የዘበኑ አለብኝ። ይሄው ኤችአይቪ አለ፣ ሰውነቴ ውስጥ ችግር አለ። ስለዚህ እንግዲህ ያው ድካምም አለብኝ። እሱ ስላለ ይጨነቃል፣ ያሳዝናል። ትንሽ እናታችን ያሉበት ሁኔታ በጣም ትንሽ ከባድ ነው። ቅድም እንደውም ሲነግሩኝ መንገዱ በጣም አድካሚ ነው። ቤቴል ሄደው ከቤቴል ቀራኒዮ እዚህ አሁን ያሉበት ሰፈር ድረስ በእግሮ ነው የሚመጡት። እኛ ተመልካቾቻችን ባይዘዌ በታክሲ በባጃጅ ነው የመጣ ነው፣ ግን በጣም ሩቅ ነው። በባጃጅ ራሱ እንዴት እንደሚርቅ ማለት ነው።
እሳቸው በደከመ ጉልበታቸው ይሄን ያህል ረቀት መንገር ተጉዘው ነው ቀን እዛ ሲለምኑ ቆይተው ሰዎችን ሲጠይቁ ቆይተው ማታ መጥተው እዚህ ቤት የሚተኙት እና በጣም በጣም አድካሚ ነው እንደውም ሁለት ጊዜ ሶስት ጊዜም እንደወደቁ ያጫወቱ ይነበር እናታችን አዎ ዋስ ዋስ ከዚያ ክረምት ስለሆነ አንሸራቶኝ ወርቃለሁ አዎ በቃ ክረምት ላይ ይወደቁ ነበር ያው ዝላይ የመታይ ስላለ ያው ያቺ ታሸግረኛለች ወጥ ለይታ ተማኛለች በቃ ውስጤን ያመኛል ውስጤ ደሞ ኪኒንም ወርደው ሙሉ በሙሉ 6 ሰዓት ማውስደው ቆማል ተመሽቶ 2 ሰዓት ማውስደው ነው ያለው ሁለት አንክን ነው ማውስደው እሱ ብቻ ነው ያለው ያመኛል በቃ ሰውነቴ ጋር ያውም 14 ሲሲ ነው ምናምን የሚለው በሽታው ያለው ኃይለኛ ነው መድኃኒቱን ቀይሩልኝ ብላቸው አልቀየሩልኝም የሰው ከባድ ነው ይላሉ ይሉኛል በቃ ችግር ነው ያለሁት እኔ እንግዲህ የእናታችንን ችግር ሰምታችኋል አይታችኋል በጣም ትንሽ ያሳዝናል እሳቸው የሚፈልጉት አሁን ሰው ነው ካጠገባቸው ሰው ይፈልጋሉ አይዟችሁ አይዞሽ የሚላቸው ረዳት ይፈልጋሉ እና እባካችሁ እንደው ይሄንን ፕሮግራም ያያችሁ ሰዎች አለን በሏቸው ስልክ ቁጥራቸውን እናስቀምጣለን እንግዲህ እንዳያችሁት ነው የእናታችን ታሪክ በጣም ያሳዝናሉ የሚረዳቸው ሰው የለም ምንም በቃ ብቻቸው ነው ያሉት ልጆቻቸውንም ክፍለ ሀገር ጥለው ነው የመጡት ምንም አያውቁም ገና በልጅነታቸው ነው ጥለው የመጡት እንደሰማችሁት ከሳቸው አንደበት እና ቤትም ሰው አስጠግቷቸው ነው የሚኖሩት እኛ ያው ቤታቸው ሄደን እንዳልኳችሁ መቅረጽ አልቻልንም ትንሽ ሌላ ነገር መስሏቸው ቤቱን ያስጠጓቸው ሰዎች እንዳይቆጡ በሚል ነው ይሄን ያደረግነው እንግዲህ እናንተ ይሄንን ፕሮግራም አይታችሁ የምትችሉትን ሁሉ አርጉላቸው እናታችን ናቸው ያሳዝናሉ ያሉበት ሁኔታ በጣም ደካማም ናቸው እና እንተባበራቸው እናግዛቸው አይዟችሁ የሚል ሰው ያስፈልጋቸዋል የሚያግዛቸው ሰው ይፈልጋሉ እና ይሄው እንደምታዩት የለመኑ መንገድ እየዞሩ ነው የሚበሉት ከባድ ነው ሁኔታው እኛ በእነሱ ቦታ ሆነን ይሄንን ብናየው በጣም ይከብዳል እንግዲህ እናታችን ተመልካቾች ይሄን አይተው እንግዲህ አንድም ከልጆቹ ጋር ያገናኙታል ብለን እናስባለን የልጆቹን ስም ጠቅሰዋል ድጋሚ ቢጠቅሱልን የልጆቹን ስም መሐመድ አስናቂ ወንዱ ማን ይባላል መሐመድ አደም መሐመድ አደም ሴቷ አስማን ትባላለች አስናቂ አስናቂ ማን አስናቂ መሐመድ እሱ መሐመድ አደም ኦኬ ሴቷ አስናቂ መሐመድ እሱ ደግሞ መሐመድ አደም አዎ እንግዲህ ይሄንን ፕሮግራም የምትከታተሉ ከሆነ መሐመድና አስናቂ እናታችሁ እየፈለገቻችሁ ነው እባካችሁ አገኙዋት አዲስ አበባ ነው የሚኖሩት አዲስ አበባ የት ነው እናት ቦንት ቤቴል ቤቴል አካባቢ ብትመጡ ወይም ደግሞ ቀራኒው አካባቢ ብትመጡ እናታችሁን ማግኘት ትችላላችሁ በሌላ በኩል ደግሞ ድጋፍ ማድረግን ፈልጋለን ልናግዛቸውን ፈልጋለን የምትሉ ሰዎችም የሳቸውን ስልክ ቁጥር አስቀምጣለሁ በስልክ ማግኘት ትችላላችሁ እንግዲህ የሚቻላችሁን ሁሉ እንድታደርጉ ይያል እናሳስባችኋለን እኛ ግን እናታችን ይሄንን ነገር ስንሰማ እኔ መጀመሪያ የሰማሁት የርሶን ታሪክ ከሌላ ሰው ነው እኔ ስለርሶ ምንም አላቅም ነበር ይዛኝ የመጣች ሌላ ሰው ናት ማለት የርሶን ታሪክ መንገር ላይ አግኝቻቸው ነው እንደዚህ ተቸግረው ነው ምናምን ብላ ስትነግረኝ እሺ ብዬ እሷን ተከትዬ ነው የመጣሁት እንግዲህ ይህች እህታችን እባክሽ ነይልን እናታችን እንግዲህ ከቆመች አትታይም እሳቸው እንዳይነሱ ብለን ነው በደንብ ራስሽን እንድታስተዋወቂልን በመጀመሪያ እሺ ስሜ ይፍራታ መልኬ ይባላል ይፍራታ መልኬ እሺ የት ነው የምትኖሪው እኔ ኮተቤ 02 ኮተቤ ነው የምትኖሪው አዲስ አበባ እሺ እናታችንን እንዴት አገኘሻቸው ማን ያገኘዋቸው እዚህ ቤተል ወረዳ 6 ዛመተው ነው እኔ አላጋጣሚ ለስራ ሄጄ ነበርና ከዛ ያው የሚያናግሩት ጉዳይ ነበራቸውና በሰዓቱ ያው ትንሽ ዛ የመንግስት መስሪያ ቤት ስለሆነ ብዙም መፍትሄ ሊያገኙ አልቻሉምና ዛ ማለት በጣም አዘኑ አለቀሱ እዛ ምን ነው ምናምን ብዬ ያሳባቸውን ስረዳ ያው እንደሰማችሁት ለእናንተ የተናገረችው ለኔም ነገሩኝና ከዛ በቃ ማለት የሆነ መፍትሄ ምንድነው የሚሆነው ምናምን ነገር ብዬ ነው ወደ መፍትሄው ለመሄድ ያሰብኩት ማለት ነው ከዛ
ያው ዩቲዩብ ምናምን ነገር እንደዚህ አይነት ነገሮች እርዳታ እንደሚሰጡ በተለያዩ ቻናሎች ስለመከታተል ለአንዳንድ ሚዲያዎችም ደውዬ ነበር። በዚያ አጋጣሚ ያው ከተከታተሉት ያቁት ይችላሉ ስሜንም ስለተናገርኩ በሰዓቱ ማለት ነው። አዛ በኋላ ያንተንም በዛ አጋጣሚ መጣልኝ ሲመጣልኝ ስጦታው ዩቲዩብ የሚል ነው ያው አዛ ጋር ስልክን አገኘሁት። ያው በጣም አመሰግናለሁ ሐሳቤን ተረድተክ በነገርኩ መንገድ እንትን በለዛ ድረስ መተ እዚ በሜዳ ለመንገድ ላይ ነው ቀረጻውም እየተካሄደ ያለው ይሄን ስላደረክ እግዚአብሔር ያክብርልኝ በጣም አመሰግናለሁ። እና በጣም እኔ ደስ ብሎኛል ማለት እኔ የፈለኩት ምንድነው ሰውም የላቸው ምንም የላቸውም እና ሲያለክሱ እናት ናቸው እኛም ነገ እናት እንሆናለን አባት እንሆናለን የነገን አናቀም የዛሬ ነው የምናቀው። ስለዚህ እና መርዳት ባንችል እንኳን እየደወልን በስልካቸው ከጎናቸው እንደሆነ ብናጽናናቸው በቃ እንደናት አድርገን ብናያቸው ብዙ እናቶች አሉ በርግጥ ግን አጋጣሚ እግዚአብሔር ስለፈቀደ ነው እርሳቸውን ያው የተገናኘ ነውና ያው ማመስገንን ፈልገው አንተን ነው ማለት እግዚአብሔር ከዚህ ድረስ መጥተክ ሐሳቤን ተረድተ በስልክ ነው የነገርኩ አታገኘም አላቀም ግን ሐሳቤን ተረድተ ነው አምነኝ ነው የመጣው ገብቷል አዛ ድረስ በዛ ላይ የግር መንገዱ አለ ጻሃ ያለ ብዙ ነገር አለ። ስለዚህ እግዚአብሔር ያክብርልኝ አመሰግናለሁ በጣም አመሰግናለሁ። ስታገኛቸው እንደው እናታችንን ስታገኛቸው እንዴት ነበር ያገኘሻቸው እስኪ ስለሱ አጫውሽኝ እሱ አንጀትሽን በልቶት ነው በቃ እኒህን እናት መርዳት አለብን ብለሽ የመጣሽው? አዎ ማለት በጣም አለቀሱ ማለት እኔ ሲያለቅሱ ሲያዝኑ በጣም ማለት ውስጤ ተረበሸ በሰዓቱ ስራ ላይ ነበርኩኝ ስራዬን አቁሜ ነው ማዳመጥ የፈለኩት። በዚያ አጋጣሚ አብሮኝ የሚሰራ ልጅ ነበር ወጓደኛዬ ነው እሱም አብሮ ነበር አጋጣሚ ስራ በስቶበት ነው ያለመጣው እንጂ ከሱ ጋር ነው አብረን ነውና ሐሳባቸውን ሁለታችንም ያው ሰማናቸው ከሰማናቸው በኋላ እንዴት ማለት ሲወራ ቀላል ነው የሆነ ነገር ግን በሰዓቱ የሆነ ውስጥን በጣም እንትን የሚል ነገር ነው በጣም ነበር የሚያለቅሱት በጣም ነበር እንትን የሚሉት በቃ ይዞት ብለን ካረጋጋናቸው በኋላ ነው ትንሽ የተረጋጉት እጂ በጣም እያለቀሱ ነበር የዛን ቀን ማለት ነው። እንደዚህ ቀላል ነገር አይደለም የነበረው ነገር ያው እንደዚህ ነው ማለት እንዴት ይልግለጽ መግለጽ አልችልም ከባድ ስለሆነ ስሜቱ ከባድ ነው ይገባኛል። እኔም እንደዚህ ነው ምናምን ብለሽ ስትነግሪ ስለሳቸው ስታጫወቺኝ በቃ እሳቸውን ከተመልካቾች ጋር ማስተዋወቅና በጣም እርዳታ የሚፈልጉ ሰው ናቸው ሰው ካጠገባቸው የለም ስለዚህ እኒን ሰው እናታችንን ማገዝ አለብን ብዬ ነው ሐሳብሽን ተቀብዬ የመጣሁት። በጣም አመሰግናለሁ ሁነት ይሄን እንዳንቺ አይነት ሰው ይብዛልን እንደዚህ የተቸገሩ ሰዎችን በየሰፈሩ ያየ የሚረዳ ሰው ዝም ብሎ ብስንት ሰው ዝም ብሎ ያልፋል አንቺ ግን አይተሻል አለፍሽም እና መረዳት አለባቸው ብለሽ መተሽን በማድረግሽ በጣም ትልቅ ነገር ነው። እንግዲህ ፈጣሪ ይስጥልን ነው ማለት በጣም አመሰግናለሁኝ። እንግዲህ ተመልካቾቼ እንዳያችሁት ነው ቆይታችን ከእናታችንም ጋር እሷም ከሳቸውም ጋር ካስተዋወቀችኝ ወጣት ጋር እንግዲህ ይሄን ይመስላል ቆይታችን። እንደተናገርኩት ነው እንግዲህ እናታችን በስተመጨረሻ የሚናገሩት ነገር ካለ ማስተላለፍ የፈለጉት መልእክት ካለ ቢነግሩን ደስ ይለናል። አዎ እኔ እንግዲህ ልጆቼ ጋር የሚያገናኘኝ በዚህ ቻለም የሚረዳኝ እስታለሁ ድረስ ህይወቴ እስታለሁ ድረስ እኔ አላህ በሚያቆሱ ነው እስታውን ድረስ ድርከፈኝ ወደ ቢደማ አላህ የሚለው የሚያዘውን ነገር የሚያደርግልኝ ታገኘው በጣም ደስተኛ ነኝ። እኔ በጣም ችግርተኛ ነኝ ያለሁበት ሁኔታ ያስቸግራል። እንግዲህ ለምን መብላት ማለት ምን ያህል እንደሚከብድ ሜዳ ላይ መውደቅ ማለት ምን ያህል እንደከበደ ማንንም ሰው የሚረዳው ነው። እንግዲህ ማንንም ሰው የሚረዳው ምረዳይ ታገኘው ደስተኛ ነኝ። ፈጣሪ ይባዛለት ያብዛለት አንዱ አላህ ይስጠው ነው ማለት። እንግዲህ ያሳዝናል እናታችን ፈጣሪም እንግዲህ እና አይቶ ጥሩ ሰው የሚያግዘው ሰው አይዞት የሚል ሰው አይጠፋም። የኢትዮጵያ ህዝብ ሩሩ ነው እርስ በርስ ተባባራል። አሁን ችግሩ ምንድነው ያለ መገናኘት ነው የሚረዳና የሚረዳ ሰው አለ መገናኘት ነው ያለ መጣጣም ጉዳይ ነው እንጂ በጣም ብዙ ሰው አለ የሚያግዝ ሰው አይጠፋም። ተመልካቾች ይሄን ያያያችሁ ከሆነ እባካችሁ ያሉበትን አድራሻ ሁሉ ነገር እንሰጣችኋለን አይዟችሁ በሏቸው። ከጎናቸው የሚሆን ሰው ነው የሚያስፈልጋቸው። እሳቸው ብዙ ገንዘብም አይፈልጉም ትንሽ ነገር ነው በቃ ከጎናቸው የሚሆን ሰው ይፈልጋሉ።
ቤት ሰው ቤት ነው ተጠልሎ ያሉት ምግብ የሚያበላቸው የለም በቃ እቺን ነገር የሚያሟላላቸው ሰው ነው የሚፈልጉት እንግዲህ ተመልካቾች እናይታችሁ የምትችሉትን ሁሉ ለታግዟቸው ከጎናቸው ልትሆኑ ትችላላችሁ ብዬ ተሆናላችሁ ብዬ ተስፋ አደርጋለሁኝ እናታችን እኛ እንግዲህ ወደዚህ ስንመጣ ቢያንስ ያቅማችንን ያህል በሚል ትንሽ ነገር ይዤ መጥቻለሁኝ እቺን ነገር ስጦታ ትሆንልኝ ለገና ስጦታ ትሆንልኝ ብዬ ይዤ መጥቻለሁ ለሰጦ ተፈልጋለሁኝ እንግዲህ እሷ በነገረችኝ መሰረት እርሶን ያገናኘችኝ ወጣት በነገረችኝ መሰረት ልብስ የላቸውም ስላለች ፎጣ ይዤሎት መጥቻለሁ እንዲሁም ደግሞ ቡና አንዳንድ ምግብ ነክ ነገሮችም እንደዚሁ ይዤ መጥቻለሁኝ ይሄው እዚህ ተቀመጥሎት እንዲሁም ደግሞ አንሶላም አለ እንደዚሁ አንዳንድ ነገሮች እንደው ለጊዜውም ቢሆን ምንም አይደለም ይሄ ትንሽ ነገር ነው ግን ቢያንስ ለጊዜው እንዲጠቀሙበት በሚል ነው እንግዲህ ብርድ ልብስም አለ ለጊዜው እንግዲህ ይሄን ይዤ መጥቻለሁ የርሶን ምረቃ ነው እንግዲህ ምን ፈልገውኛ አላህ ይስጥልኝ አሜን አላህ ይስጥልኝ አላህ በሰፊ ይስጣችሁ እርሚያችሁንም ማፊያችሁንም አላህ ይለግሳችሁ እሱ ነው ሰጪ እሱ ነው ነሹና አላህ ያኖር አላህ ላይ ወርዳል አላህ ይሰጣል አላህ ይነሳል አላህ ምድር በዘረጋው ሰማይ በሰቀለው አንድ ነውና እኛ ሁላችን አንድ ነንና በአንድነታችን ይሁንበት እኔን እንዴት ተባበራችሁኝ አይዞሽ ተጎንሽ ነን እንደምትሉኝ አላህም ይሁናችሁ እሱ ፈጣሪም ይርዳችሁ አላህ ተጎናችሁ ይቁም በየሄዳችሁበት ደስ ይበላችሁ አሜን ያሰባችሁትን ያሳካላችሁ አላህ ይምራላችሁ አሜን አላህ ይስጣችሁ እርሚያችሁን ሙሉ ይችን ዘመን ይያችን ወጥ ይያለ እናንተ አላህ አድርገው ይሄንንም አገራችን አማን ይሁን አገራችን ሰላም ይሁን ሁሉ ነገር አማን ይሁን አማን ሲሆን ነው ሁሉም የሚበላው የሚጠጣው የሚያገኘው አገር ሰላም ይሁን ሰላሙ ጥላላህ ያውላችሁ በረካ ሆኖ ሌላ ምን የለኝም አላህም ወሰኝ በጣም እናመሰግናለን እናታችን እኛም እንግዲህ ከዚህ በኋላ እንግዲህ ያሉበት ሁኔታ ሁሉ ተቀይሮ የተሻለ ቦታ ላይ እናገኘውታለን ብለን እናስባለን እንግዲህ አልፎ አልፎ እየመጣን ደግሞ እንጠይቀውታለን ተመልካቾቻችን እንግዲህ ከሳቸው ጋር የነበረው ቆይታ ይሄን ይመስላል በቻልነው አቅም እንግዲህ ልንረዳቸው ይገባል እኒህን እናታችንን መረዳዳት ባህላችን ነው ኢትዮጵያዊ ባህላችን ነው እንግዲህ ለሁላችሁም ለመላው ክርስትና እምነት ተከታዮችም እንኳን አደረሳችሁ መልካም የገና በዓል ይሁንላችሁ ይያልኩ በዚህ ወሰናበታችኋለሁ መልካም ጊዜ